ይህ ያዲስ 1879 የግርጌ ማስታወሻ ነው። አጤ ምኒልክ በርካታ የውጭ ሀገር ሰዎች እየመጡ የነርሱን ሀገር ተመክሮ ሲነግሯቸው በተለይ የሚኒስትሮች ሹመት አስፈላጊ መሆኑን ሲያስረዷቸው ጥናትም እንዲደረግ ከሰጡ በኋላ በመጨረሻ ሚኒስትሮችን ለመሾም ተነሱ። እያንዳንዱን የሚሾሙትን ሚኒስትሮች እየጠሩ የሀገር አደራ ልሰጣችሁ ስለሆነ በንቃትና በብርታት እንድትሰሩ ያስፈልጋል። ሀገርን ማገልገል መታደል ነው። ይህንን ቆራጡን ታታሪውን የኢትዮጵያን ሕዝብ ማገልገል መመረጥ ስለሆነ ማንንም ከማን ሳታዳሉ ወገንን እንድታገለግሉ ብለው የመረጧቸውን ሰዎች ለሶስት ቀናት ምሳ የበሉ እየተጨዋወቱ አደራሏቸው። አደራውን ከሰጡና ከጨረሱ በኋላ በኢትዮጵያ ታሪክ ውስጥ ለመጀመሪያ ጊዜ ሚኒስትሮች ተሾሙ። ሚኒስትሮቹ የተሾሙበት ቀን ደግሞ ጥቅምት 14 ቀን 900 ዓመተ ምህረት ነው። በዚያን ጊዜ በዳግማዊ አጤ ምኒልክ የተሾሙት የመጀመሪያዎቹ 7 ሚኒስትሮች የሚከተሉት ናቸው። አንደኛ አፈ ንጉስ ነሲቡ መስቀሉ የዳኝነት ሚኒስትር፣ ሁለተኛ ፊታውራሪ ሀብተ ጊዮርጊስ የጦር ሚኒስትር፣ ሶስተኛ ጸሐፌ ትእዛዝ ገብረ ስላሴ ወልዳረጋይ የጽፈት ሚኒስትር፣ አራተኛ በጅሮንድ ሙልጌታ የገንዘብና የጓዳ ሚኒስትር፣ አምስተኛ ሊቀመኳስ ከተማ የአገር ግዛት ሚኒስትር፣ ስድስተኛ ነጋድራስ ኃይለ ጊዮርጊስ የንግድና የውጭ ጉዳይ ሚኒስትር፣ ሰባተኛ ከንቲባ ወልደ ጻድቅ ጎሹ የእርሻና የመስሪያ ሚኒስትር ተብለው ተሾሙ። አጤ ምኒልክ እነኚህን ሚኒስትሮች እንደ ሾሙ በአዲስ አበባ ያሉ የውጭ አገር መንግሥታት ተወካዮች ሹመቱን እንዲያውቁት ደብዳቤ ጻፉ። በደብዳቤያቸውም እንዲህ አሉ። የአውሮፓን ሥርዓት በአገራችን በኢትዮጵያ ካሰብን ብዙ ጊዜ ነው። እናንተም የአውሮፓ ሥርዓት በኢትዮጵያ ቢለመድ መልካም ነው እያላችሁ ስታመለክቱኝ ነበር። አሁንም የእግዚአብሔር ፈቃዱ ሆኖ ለመፈጸም ቢያበቃኝ ሚኒስትሮች ለመሾም ጀምሬ አፈ ንጉሥ ነሲቡን፣ ፊታውራሪ ሀብተ ጊዮርጊስን፣ ጸሐፌ ትእዛዝ ገብረ ስላሴን፣ በጅሮንድ ሙልጌታን፣ ሊቀመኳስ ከተማን፣ ነጋድራስ ኃይለ ጊዮርጊስን፣ ከንቲባ ወልደ ጻድቅን አድርጌያለሁና ይህንን እንድታውቁት ብዬ ነው ብለው ጥቅምት 14 ቀን 900 ዓመተ ምሕረት ለሁሉም የውጭ አገር መንግሥታት ጦማር ሰደዱ። እነርሱም የውጭ አገር መንግሥታቶችም ደስታቸውን አድናቆታቸውን ለአጤ ምኒልክ ገለጹላቸው። አጤ ምኒልክም ደስ አላቸው። ሚኒስትሮቹንም ደግመው አደራሏቸው። ጥቅምት 14 ቀን 900 ዓመተ ምሕረት በኢትዮጵያ ታሪክ ለመጀመሪያ ጊዜ ሚኒስትሮች ተሾሙ። አጤ ምኒልክ ሀገር እንዲዘምን እንደለፉ እንደደከሙ በመጨረሻም ውድ ሀገራቸው የተሻለች እንድትሆን ምኞታቸውን ገልጸው ያረፉ ንጉሥ ናቸው። አጤ ምኒልክ ሚኒስትሮቹን በሾሙበት ጊዜ አደራ ያሏቸው ቃል አንድ ነበር። ይህንን ሕዝብ አገልግሎት፣ ይህንን ደግ ሕዝብ አትበድሉት፣ ይህንን ደግና ጨዋ ሕዝብ
كفون داسب أتدرقوت نبر منستروتشون يالواتشو كالي قبوت منستروتشون بقبوت كالي محال لامسرات بزي ملكو لامسرات بياسبوم عندان دوتشو تكماتكم إياساساتاتشو شرطات تسيلو هزبوم سياغرام الرمباتشو شرط تدرقوب باتشوال هنومكن هلوم عديسو تشو منستروتش بتشالات شواكم عديس عصاب يزبو متقات حقرن وغنن بماغلقل لاي بتامنجنت بماغلقل تاريك سرطو الفوال نعم بتاريك النتو تاريكون اندي استوسنال يهنن وب تاريك سنناك عرب باكو دا وهاون مولتو يك عربالن دكتر مولو سبيشاليتي يترسك مننا معاكل نوم دكتر مولون قدر عندو لغهر قدر خلطون سميت قدر صوستون دقمو هيا خلط تكفتو وغدن ياغل اغلى ترسن مردو ياس مسلاي جنيال بزيروزت اي زيرو صوست سماني سمنت سماني سمنت زتنا سبا دولاتشو باكي مرجا وسطو النامسقنا لن باكت اي اندي هون دامر ابن تملسن متعلن النامسقنا لن This is a small step.